ሰላም ወገኖች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የምንሰራው ብሬስሌት እና የጆሮ ጌጥ አብሮ የጆሮ ጌጥ ነው። እዚህ ጋር እቃዎች አዘጋጅቻለሁ። ቱልሶች አሉኝ። ሰንሰለት ወይም ቼን አለኝ። ዋየር አለኝ 24 ጌጅ እና 20 ጌጅ ክራፍት ዋየር አለኝ። ጃምፕ ሪንጎች አሉኝ። ሁለት ለኢሪንግ ሁክ የምንጠቀመው ደግሞ ሁለት ፒን አለኝ። እዚህ ጋር ቢድሶች አሉኝ። አሰራራቸው በጣም ቀላል ነው። አሰራራቸውን ደግሞ አሳያችኋለሁ። ተከታተሉ። ዛሬ የምንሰራው ሊንክ ነው። ይሄ የብራስሌቱ የሚቀጣጠል ነው። በመጀመሪያ ይሄ በ24 ጌጅ ዋየርን ቆርጥና ረዘም አርገን አንድ 3 ጊዜ ሉፕ ከሰራን በኋላ ያው ሉፕ አሰራሩን ከዚህ በፊት ብዙም ስላያችሁ ታውቁታላችሁ። ከሰራን በኋላ አንድ 3 ያዙረን። ለምን ሁሉ ጊዜ የምናዞረውን በተለይ በሁለት በኩል ራፕ ምናረግ ከሆነ እኩል በሁለቱም ሳይድ አንድ አይነት እንዲሆን ወይም እኩል እንዲመጣልን መቁጠር አለብን። እና አሁን እቺኛዋን እዚህ ጋር ይሄ አሁን ለብሬስሌቱ እያዘጋጀው ነው። ሊንክ የሚቀጣጠል ስለሆነ ማለት ነው። ለሱ እያዘጋጀው ነው። በ24 ጌጅ ነው። ቀጭኑ ነው። እና እንደዚህ አርገን ቢርሱን አስገብተን እንዲህ አሁን ይሄ ሊንክ ነው። እንደዚህ እንሰራና እናዘጋጀዋለን። ልክ በዛ በኩል እንዳዞር ነው። ይሄንንም እንደዛው እናዞራለን። አሁን ልክ እንደዛኛው 3 ጊዜ ካዞርኩ በኋላ ሉፑ ሁሉ ጊዜ በአንድ ሳይድ ሆነ ፌስ የሚያደርገው ማለት ነው። ቀዳዳው ልክ በአንድ በኩል በሁለቱም በዚህኛውም በዛኛውም ሳይድ ያለው በአንድ ሳይድ መሆኑን ማረጋገጥ አለብን። ስንሰራ ካልሆነ እንደዚህ በእጃችን ይዘን ማስተካከል እንችላለን። እና ኦሬዲ የሰራኋቸው ሌሎችም አሉ። ቪዲዮን ለማሳጠር አንዱን አሰራሩን ካያችሁ ሌሎችን መስራት አያቅታችሁም። እና ይሄ ቼን ኦሬዲ እያንዳንዱ 5 እቺ ትንንሽ ሰንሰለቱ ቀዳዳውን ቆጥሬ 5 ጃምፕ ሪንጎች እነዚህ እንትኖቹ በአንዱ ሰንሰለት ላይ 5 ነው ያለው። እና ለምን የእያንዳንዱ የጨሌውን ወይም የቢድሱን ርቀት እኩል ለማድረግ ስለፈለኩ ነው። እና ለዚህ ለዛሬው 5 ቢድስ ነው የምንጠቀመው። እና እንደዚህ አርገን ያ ኦሬዲ በሉፑ እናስገባለን። ያንኑ የራሱ የቼኑን አንዷን ፓርት ነው የምንከፍተው። እናንተም ተጠቀሙት። ቼን ትንሽ ቀጭና ከሆነች ጃምፕሪንግ ተጠቀሙ። ሌላ ጃምፕሪንግ አስገቡ ለማያያዝ። እንደዛ ያያለን እንግዲህ በሙሉ ቢድሳችንን እንጨርሳለን ማለት ነው። አሁን የመጨረሻውን አስገባለሁ። አራት ኦሬዲ አስገብቻለሁ። ይሄ 5ኛ ነው። በአንድ ሳይድ ደግሞ ሰንሰለቱን ብቻ እናረጋለን። እኩል ነው ርዝመታቸው። ከገባ በኋላ ካለቀ በኋላ እንደዚህ ነው የሚሆነው። ግን አሁን መጀመሪያ ገጣጥመን እንጨርሳለን። እዚህ ጋር ሁለቱን ፓርት እናገናኛለን። በጣም አጭር ነው። በጣም ኢዚ ነው። በማንኛውም አይነት ሰንሰለት በማንኛውም አይነት ቢድስ መስራት ትችላላችሁ። እንደ ምርጫችሁ ከለር ወይም ደግሞ እንደ ቢድሱ ሳይዝ ትልቅም ሊሆን ይችላል። ይሄ በማንኛውም ሰዓት ሊደረግ የሚችል ነው። አሁን እዚህ ጋር በአንድ በኩል ክላስፕ ነው የምናደርገው፣ በአንድ በኩል ደግሞ
ቀጭኗን ሰንሰለት አንዳንድ ጊዜ ሰፋ እንዲል ስንፈልግ ማስረዘም እንድንችል ወይም ደግሞ እንደ ጌጥም ይሆናል እንጠቀማለን እና ያንን በአንድ ሳይድ ሰንሰለቱን በሌላ ሳይድ ደግሞ ክላስፑን እናያይዛለን። በዚህኛው ሳይድ አለቀ። በወዲያኛው በዛኛው ሳይድ ኦሬዲ ክላስፕ አርገናል። ይሄ ቆልፎ የሚይዘው ማለት ነው። በዚህኛው ደግሞ እንደዚህ ቀጭኗን ሰንሰለት ነው የምናስገባው። ጃምፕሪንግ ሁሉ ጊዜ ሰንሰለቱም ወደ ጃምፕሪንግ በደንብ መዘጋቱን ማረጋገጥ አለብን። ያው የተጋጠመበት ቦታ አሁን ይሄንን እንከፍተውና እንደዚህ ነው ዞር ዞር አርገን 2 ራውንድ ነው የሚሆነው እጃችን ላይ እንደዚህ ነው የምናደርገው። በጣም የሚያምር ነው። ከዚህ ቀጥሎ ደግሞ የጆሮውን ማቺንጉን እንሰራለን። የጆሮ ጌጡን እዚህ ጋር እየሰራሁ ነው። እንደዚህ እንደምታዩት ተለቅ ያለ ቢድ ነው። ይሄ ከዛኛው በሁለት ሳይዝ ነው የምሰራው። ይሄ 6 ሚሊሜትር ነው። ያቺ ትንሿ ደግሞ 4 ሚሊሜትር ናት። እና ልክ እንደዛኛው ነው። ራፑ በቁጥር ነው። ከፈለጋችሁ 2 ከፈለጋችሁ 3 ከፈለጋችሁ 4 እንደፈለጋችሁ ራፕ ማድረግ ትችላላችሁ። ከዛ ሊንክ ምናረጋት አንዷ ደሞች ትንሿ ለብሬስሌቱ የሰራናት አይነት ናት እና ሁለቱን ነው የምናያይዘው። ረዘም ያለ የሚንጠለጠል ነው የሚሆነው። የዚህ ጋር በቃ እንደዚህ በጣም ኢዚ በጣም ቀላል ነው ወገኖቼ። ከዚህ በፊት እንደነገርኳችሁ ኢትዮጵያ ሰርቼ ወስጄ በጣም ብዙ ሰው እንደወደደው ፊድባክ አግኝቻለሁኝ እና ወገኖቼ እናንተ ውጭ እንኳን የምትኖሩ ምክንያቱም እኔ ጓደኞቼ እኔ ማረጋውን እያዩ ኦርደር ሲያደርጉ ስለነበረ እናንተም ሰርታችሁ አርጋችሁ እንኳን ብትወጡ ሰው ከጠይቃችሁ ለመስራት እንደምትችሉ ብትነግሯቸውና ሌላ ፋይናንሻል ድጋፍ ይሆናል። አንዳንድ ነገር ከቨር ያደርግላችኋል። ምክንያቱም ይሄ ያንዳንዱ ቢድስ ሽቦ ሁሉ ነገር በገንዘብ ስለሚገዛ ትጠቀማላችሁ። ኢትዮጵያ ያላችሁ ወገኖቼ እንደዚህ ጨሌ ሞልቷል ስሩ። በማይሆን ነገር ጊዜያችንን እንዳናጠፋ ነው። ምክንያቱም ኑሮም ከባድ ስለሆነ ጊዜያችንን በገንዘብ ብንቀይረው ለኛም ለሁሉ ነገር ይጠቅማል እና ለዚህ ነው መልካም ነው ብዬ ነው ይሄን የጀመርኩት። እንደዚህ እንደምታዩት ይሄ ሁለተኛውንም እንደዚሁ ተለቅ ያለው ይሄ እንዳልኳችሁ ይሄ 6 ሚሊሜትር ነው እና እንደዚሁ ራፕ እናረጋለን ከመጀመሪያው እንደሰራን ማለት ነው። በሄድ ፒን ካረግን በኋላ ጠጋ ብለን ያቺል እንኳን ከመዝጋታችን በፊት ሊንኳን ነው የምናስገባው። እቺ ትንሿን የሰራናት ሊንክ እናስገባና ራፕ እናረጋዋለን። ቆርጠንም ከፍተን ማስገባት እንችላለን፣ ግን አብረን እንደዚህም ደግሞ ራፕ ስናረግ ሞር በቃ ዱራብል ይሆናል። የሚቆይ አይነት ይወድቃልም ብለን ማናሰጋ አይነት ይሆናል። በፈለጋችሁ ከለር ስሩ። እኔ ያው ለምሳሌ እንዲሆኑ ለእናንተ ይሄንን ሰርቻ መጣውላችሁ። እዚህ ጋር አሁን የጆሮ ሁኩን በአንድ ጃምፕሪንግ እናገናኘዋለን ማለት ነው።
ካለቀ በኋላ ይሄን ይመስላል። ረዘም ያለ ስለሆነ የጆሮ ሁኩን የሚለጥፈው ነው ያደረኩት ከዚህ በላይ በጣም እንዳይረዝም። ሁለተኛውንም በተመሳሳይ ሁኔታ እንጨርሳለን እና እንደወደዳችሁ ተስፋ አደርጋለሁ። በጣም አመሰግናለሁ ጊዜያችሁን ሰውታችሁ ስለተከታተላችሁ። ተባረኩ።